አሁን ሰላም ዛው እኔ ልሙት ያለፈውን ሳትከፍል ተጨማሪቃ በክሬዲት አሰጥ ገንዘብ አልሰባሰባለኝ ሁሉም እንደምታውቀው ችግር ያወራል ታዲያ ይሄን ችግር ነው ያንተስ ቢሆን እንደው ተጨማሪቃ በክሬዲት ፕሪንስፕል ትንሽ አይከብድም ምንም ቀየለኝ ዛሬን ቀበረኝ እሺ ባይሆን ላለፈው ፖስተር ቼክ ላክልኝ እሱን እሺ ለመቼ ልጻፈው ብዙ አታርቀው አንድ ወር ወር ይልቃል 15 ቀን በቂ ነው እልካለሁ በጣም ነው ማመሰግነው እኔም እንደዛው ቻው ዘርሽ አሰላሙ አለይኩም ሙክታሪ ወአለይኩም አሰላም ይቅርታ በጠዋት ደውል ምን ጠዋት ማታ ያሰኛል ደግሞ ስራ አይደል እንዴ ይልቅ ምን ልታዘዝ ትናንት የገዛሁት ዕቃ እንዲጫን መኪና ልኬያለሁ ከአዲስ አበባ ውጭ የሚሄድ ስለሆነ ቅድሚያ እንዲጭኑልኝ ንገርልኝ ምንም ችግር የለም ታዛዥ ነኝ አሁኑኑ እደውላለሁ በጣም አመሰግናለሁ መልካም መንገድ አቶ መርበሩ እንዴት አደርክ እግዚአብሔር ይመስገን ደህና አደርክ ሳምሶን የአቶ ሙክታርን ዕቃ በአስቸኳይ ጫኑለት ከአዲስ አበባ ስለሚወጣ ቅድሚያ ስጡት ደህናዋል ሮዚኒ ምን ሆንሽብኝ? ምንም ምን ሆንኩ? ችግር አለ? አይ የብቻይ ምን ሆንሽብኝ? ምን አይነት ተፈጥሮ ነው ያለ? ስታወራኝ ረጋጋና ገና ግሮጣ ከመአለቱ ማሰብ መጨነቅ ጀምራለሁ ሳም ሮዚ ማታ ያ ሁሉ ተነጋግረን እንደገና ምን ላርክ? ጭንቀቴ ከቀን ወደ ቀን እየጨመረ መጣ። በዚህ ላይ ከደብረሽ አብረን ሄድና ቢሮ ስራለዋል ቀለል ይልሻል ቢሆን ደስ ባለኝ ግን ዛሬ ከዶክተር ይቃ ቀጠሮ አለብኝ ምን ችግር አለው እንደውልለትና ለነገ ይቀይራል ባይሆን ካንተ ጋር ነገ ሄዳለሁ እንዳልሽ ያለንን ንግድ አስፋፍተን ለልጅ ልጆቻችን የሚሆን ሀብት ማስተላለፍ ነው። እስቲ መጀመሪያ ልጅ እናገኝ። አይዞሽ አንድ ቀን ይሳካል። መቼ? ከተጋባን ሁለተኛ ዓመታችን አልፎ ሶስተኛ ዓመታችን እየተጋመሰ ነው። እኮ መቼ? ዶክተሩ ተስፋ ሰጥቶሻል? እኔ ሌላ ዶክተር ብቀይርሻለሁ። ዶክተሩ ምን አጠፋ? ባለፈው እኮ ያረገዝሽው ባይጨናገፍ ተሳክቶለት ነበር። በዚህ ላይ ደግሞ በሀገራችን በዘርፉ አሉ ከሚባሉት ስመጥር ዶክተሮች አንዱ ተቀጥሮ መስራቱን አጥቲ። አንተ መቼም አንዴ ሰኮድርክ በቃ ማካብ ነው ጀመረሽ። ሮዚኒ
ወይ በሁሉም ሰዓት ያስብሻለሁ። ታዲያ አፈ ፍቅር ማዝነብ ሲችልበት ትላንት መኝታ የሰጣችሁ አንተ ነበርከ? ይሄን የሰው አድራሻ በሚገባ መዝግበዋል። ጠዋት ግን ሙሉ ስምን ሬሳው ነው ያንተ ነው ዘሪውን ተገኝ ጋሽ። ጠዋት ግን እኮ 5 ሰዓት ላይ ጽፈት ቤት መተቃልን በመስጠት እንድትተባበር ጽፈት ቤት። እሺ መጣ ማጣ ነው ጋሽ። ትላንት ከቤት እንደወጣ ተመለሰ። ካናዮ ጆሴለ ምን አባቴ ያውቂ? ባለቤቱ ስራቸው ምንድን ነው? አብዛኛው ጊዜ ውጭ እየተመላለሰ ይነግዳል። ሀገር ውስጥ ቢሮ ወይም ቋሚ የስራ አድራሽ የላቸው? የለው። በትእዛዝ እቃዎቹ ስለሚያመጣ ወዲያውም ይረከቡታል። የቢሮ ስራውን ግን በአብዛኛው ቤት ውስጥ የሚያከናውን። የባለቤቱን ፎቶ በቅርብ ልናገኝ እንችላለን? ይቅርታ ስብሰባ ላይ ስለሆንኩ ነው መልሼ እደውልልሃለሁ። ይቅርታ ወደ ሪፖርቱ ልመለስ። ሽያጭ ቀጥል። ተመሳሳዩን ወይንም ራሱን እቃውን በኮንትሮባንድ መልክ ስለሚያስገቡት ዋጋውን በጣም አወርደውብናል። ሌሎች እቃዎች ላይ ግን ካለፈው ኳርተር የተሻለ ሽያጭ አስመዝግበናል። የወር አበባሽ በትክክል እየመጣ ከሆነ ትዕግስት አድርጊ። ጤነኛ ስለሆንሽ ማርገዝሽ አይቀርም። ዶክተር ስንት ጊዜ ነው እንደዚህ የምትለኝ? አሁንስ በጣም እየሰለቸኝ። ችግሩ እንደጋግሜ ነግሬሻለሁ። በፊት ብዙ ጊዜ ጽንስ ማስወረድሽ ያመጣው ችግር ብትጸንሽ እንኳን ማህፀንሽ ማቀፍ አልቻለ። እሺ መላው ምንድን ነው? በእኛ ላይ ትልቅ ጫና አድርሶብናል። ምክንያቱም ምንድነው በገቡት ቃል መሰረት ክፍያቸውን የሚያጠናቅቁት በጣም ጥቂቶች ናቸው። ሌላው ችግር
በአጠቃላይ ደግሞ እንደ ካምፓኒ ስናስብ አንድ ተጨማሪ ቀልጣፋ አሰራር ገበያ ላይ ኢንትሮዲዩስ እናደርግበታለን ማለት ነው። ሐሳቤ ግልጽ ነው አይደል? ከ15 ደቂቃ አረፍት በኋላ ተመልሰን እንገናኛለን። ቤት ቁጥር 1 ሁለት የግል ነው መንግስት? የግል ሆቴል እኮ ነው ያቶ መገርሳ ልጅ። ምንሆናል? ስለ ሆቴል እኮ አይደለም የምጠይቀ፣ ስለ መኖሪያ ቤት ነው። ተከራይቼ ነው። ሻይ ቡና ምን ይምጣል? ሃይ ወንዲ ፈልጋለሁ። ያለችን ጥቂት ጊዜ ናት እንጠቀምባት። የት ነው ያለሽ? ወደ አንተ እየመጣሁ። ምን ይሻላል? መኪናዬን ማቆምበት ቦታ ናት ነው ስለ ይዘልኝቻው። ሄሎ አቶ ማንደፍሮ። አቤት። ይቅርታ አስቸኳይ ስልክ ተደውሎልኝ ለውጣ ስለሆነ ላሳውቆት ብዬ። እሺ። ፔሸንቶችን ዶክተር ባይሳ ያቸዋል። ቴንክ ዩ። ዩ አር ዌልካም። ሽያጭ ካለፈው አመትም ሆነ ካለፈው ኳርተር የተሻለ መንቀሳቀሳችሁ እንዳለ ሆኖ አሁንም አንዳንድ ድክመቶች ይታያሉ። በተለይ የሽያጭ ባልደረቦቻችን ደንበኞቻችን እዚሁ ድረስ እስኪመጡ መጠበቅ ያለባቸው አይመስለኝም። ፉክክሩ እየተጠናከረ በመምጣቱ እዚያው ደንበኞች በር ድረስ ሄደው በሮቻቸውን ባለመሰልቸት ማንኳኳት ይኖርባቸዋል። የኮንትሮባንድ ችግር በሀገር የመጣ ችግር ነው። ይህን በተመለከተ መንግስት ቀረጡን ዝቅ እንዲያደርግልን ከመጠየቅ አላቆረጥም። ምክንያቱም እንደ እቃው አይነት ቀረጡ ዝቅ አለ ማለት የእቃው ዋጋ ወረደ ማለት ነው። የእቃው ዋጋ ወረደ ማለት ደግሞ የኮንትሮባንድ ነጋዴዎች ስለማያዋጣቸው ያለምንም ቁጥጥር በራሳቸው ጊዜ የኮንትሮባንድ ዝውውሩን ያቆሙታል። ሁኔ በተለይ ብዛት ያለንን ስቶክ አሳውቀኝ። ምክንያቱም ከገበያ እንዳንወጣ በኪሳራም ቢሆን ወርደን መሸጥ ይገባል። ገበያ ጥራ። ሌላው እርግጠኛ ነህ ሌላ ብር የለው? እሺ፣ ምን ኖርማል ግን ሰራተኛ የሚገባበትና የሚወጣበት እቃ ምናምን የሚገባው በዚያ በኩል ነው። አንዳንድ ወደ ሆቴሉ ተደብቀው የሚመጡ ደንበኞች በዚያ በኩል አይጠቀሙ? እሱማ ግን ጋሽ ሁሉም ሰው በፊት ለፊት በር ይውጣ ይግባ ስላሉ አልፎ አልፎ ግን ያው በዛም ይወጣ አይጠፋም። አየህ፣ ከሟች ጋር የነበረችው ሴት ስትወጣ አላየኋት የሚያልከኝ በዚያ በኩል ሸኝታት ነው አይደለም? አረጋሽ አረጋሽ፣ እኔ ምን ብወጣኝ? አንተ ተቀበልካቸው? አልጋ ሰጣቸው? ሴትየዋን ወደ ውጪ፣ ሰውየውን ወደ ሞት ማን ሸኘው? እንጃ። ወደ ሆቴሉ ሲገቡ ደንበኞች ይመስሉ ነበር? ማለቴ ከሌሎች ደንበኞች ጋር ተገናኝተው ነበር? አዎ አዎ ጋሽ፣ ሟችን አንድ ሰው የሰላም ብሎታ። ሴትዮዋን ሰላም አላት? አላት እንዴ? ኦኬ ታንክ ዩ። ስማት ይሄ ሰውዬ አዳር ነው ለአሁን ነው ያዘው? እኔ ምን አውቃለሁ? ራሱን ይጠይቁታ። አዳር ነው የያዙት። ሴትዮዋ እኮ አብሮ ቆማ የነበረችው ላይ ላይ የተሸፋፈነችው ሴትዮዋ እኮ ነች። ይገርማል። ሰውዬውስ ታውቋል እንዴ? ሰውዬው እኮ አልፎ አልፎ ወደ እኛ ሆቴል ይመጣል እኮ። ሰውዬው ስሙስ ማን ይባላል? ልክ ዛሬ ጨዋታሽ ልዩ ነበር። ተው
ሳይታው በኮንዶም ንጠቃ ቆይ ድንገት ባረክስስ ተሳካ ነበር ልጅ መውለድ አይደል የምትፈልጊ ማሽም ስለ አባቱ የምትጨነቂ አይመስልኝ ግን ቁርጥ አንተም ቢሆንስ ከማንም ይሁን ከማ ብቻ ልጅ ኑሮይ ኦኬ ኦኬ እስካሁን የተወያየንባቸው በቂ መሰለኝ የሽያጭ በዚህ ይብቃ አስተዳደርና ፋይናንስን በተመለከተ ሆኔ መልስልኝ እንጂ ጋሽ እነት ልወታለው ስሙ አላቀውም የአገሬታ ቦት የቡይ ማርያም ይፍረድብኝ እሺ በጣም ጥሩ ሟችን መጀመሪያ ያየችው የሆቴሉ የጽዳት ሰራተኛ ማን ትባላለች የቀለማናታ ቀለማ ሰውየው ወደ ሆቴል እንደመጣ በፍጥነት ደውልልና በዘዴ እንዲቆይ አድርገው እሺ ጋሽ አለበለዚያ ይሄን መፈጸም ካልቻልክ ላንተ በጣም አስቸጋሪ ነው የሚሆነው እሺ ጋሽ እሺ ጋሽ ቁጭ በል እንጂ በመሰለና በለየልኝ እንዲህ ከምንሳቀቅ ቁርጣችንን እናውቅ ነበር በጣም ያፈቀርኩ እንደሆነ ግን ታውቃለህ እንዴ እኔ አልቻልኩ ከሱ ጋር ስንት ቀናችን መሰለ አዋዚ ሰሞኑን ምን ሆነሻል? ምን ሆንኩብ? እኔ እንጃ። ጀርባሽን እየሰጠሽኝ መተኛ ጀምረሻል። ምንድነው ነገሩ? ግራ ገባኝ እኮ። ያንተ ማን ንገር? እንደገባህ ሞኛል ምናምን ይያልክ? እየፈለኩ ገብተህ ስታንኩራ ሮዚ ስራ እንደሚበዛብኝ ታውቂ የለ? ስንት ቦታ ነው ምሮጠው? ሰበብ አታብዛ። ሌላ ነገር ካለ በግልጽ ንገረኝ። ወይ ሮዚ አሁን በኔ ቀናል? የትኛው ጊዜ ሲኖርኝ? ጊዜ ቢኖር ታደርገው ነበር ማለት ነው? ይቅርታ ሮዚ ለማለት የፈለኩት ምን ያህል ስራ እንደሚበዛብኝ ታውቂያለሽ። እንደዚህ አይነት ነገር ጊዜ የለኝም ለማለት ፈልጌ ነው። ይልቅ ሰሞኑን ከኢትዮጵያ ውጭ ወጥተን እንዝናናለን። አሁን ግን ወይኔ ጉዴ የሚጠሉትን ሰው ከወደዱ የመጨረሻ ከባድ ነገር ነው ለካ ወንድዬ ልርቅ አልችልም ታስፈልገኛል ልርቅ የምችልበት በቂ አቅም የለኝም ወንድ ሽን ከሆነ በጣም ቀላል የምወዳት እናቴ ለማንም ሰው እንደዚህ ሆኛ አላቅ አሯሯጥከኝ እኮ ታዲያ ከምርሽ ከወደድሽኝ ለምን አብረን አንኖር ሰው ምን ችግር አለ? ሄሎ ታዲያስ እንዴ ምን ነው ጠፋህብኝ? አረ አልጠፋሁም ስራ ወስቶ እንዴ ያ ነገር ተሳክቷል ልክ እንዳልከው ሆኗል እየው ለደውልልሃለሁ ከፒሽንት ጋር ታዲያ ለምን በወንድ ታስመስለኛለህ? የት ነህ ከማጋን ያለህ ወንድዬ? ላንተው ስል ነው
ተረጋጋ ተረጋጋ በኋላ ደውላለሁ ቻው ማን ነው አንድ ደንበኛዬ ነው ምስቱና ማት መጣ አትቸኩል ቀስብዬ ለያት የበሽታው ባህሪ ጸባዩን እየቀያየረ ስላስቸገረኝ በጥንቃቄ ለያት ብለው ዝም ብሎ ይቸኩል አንዳንዱ ሰው ደግሞ የህክምናን ጥበብ ሸቀጥ ያደርጓል አይ ወንዴ እንዴት እንደምታኮራኩ ብዙ ደንበኞች አሉ አቤት ክሊኒኩ ያንተ ቢሆን ነበራ ሰርተን ሰርተን ለሰው ነው በእኛ ስም ባለቤቶቹ ይክበሩ እንጂ አንቺ እሺ ብትይማ ሁሉም ነገር ቀላል ነበር ጨክኜ የፈትቸው ንብረቱን ተካፍዬ ካንተ ጋር መኖር እንዴት ይጨንቃል ወዴት ወዴት አሁን ምን ስትይ ቆይተሽ ነው ካንተ አልለይም ምናምን ስትይ ቆይተሽ አሁን እንደገና ልብሽ ተከፋፈለ ወንድዬ ሙት አልተከፋፈለም እስቲ አንተ መላምጣ መላውማ ስሚስ ሳይጠፋ ማንንም ሳይጠረጥር እሱን መሸኘት የት ውጪ ከውጭ የማይመለሳል ወደማ ይመለስበት ነው እንጂ ምን ነው አይዞሽ አይዞሽ አይሞትብሽ ይጂና ስሩ ተወተፊ ግዳዩ የምትለኝ ከሆነ አላደርገው ቆይ ምን አረገኝ በላዩ ላይ እንደዚህ መሆኔ ሳንሰኝ ጭራሽ ልገለው ከምገለው ፈቶ ይቀለኝ እንግዳው ሳትቀባጥ ካንተ ተለይቼ መኖር አልችልም ምናምን አይሰራም ይኸውልሽ ባልሽ ገርል ፍሬንዱ አርግዛበት ጓደኛዬ ክሊኒክ ውስጥ ያስወረደችበት ወረቀት ነው ምን ፈለክ ጋኔን ከሙን ማመስገን የሚገባን እኛ ነን መልካም ቀን በደህና መጣሽ ምን ልታዘዝ ባንተ ቤት አነጋገር ማወቅ እውነቴን ነው ሀረግ ለምን መጣሽ የምትፈልጊው ነገር ሲኖር ስልክ ደውይልኝ ከቻልኩ እኔ ካልቻልኩ ሰው ልካለሁ ብዬሻል ነበር ጭራሽ አይኔን ማየት አስጠላ ምንም ቢሆን እኮ ቀጥይዋ ምንም ቢሆን ይበለኝ በራሴ እጅ ያመጣሁት መዘዝ ይሄንን በል እንዲህማ አትማራርብኝም ገንዘብህ ይቀራል እንጂ ሀረግ በውዴታ የማደርግልሽን ነገር ሁሉ እንደ ግዴታ እየቆጠርሽው እኮ ነው ግዴታ እንደሆነ ብታውቀስ ምን ነው ግዴታ ከረጅም ዓመት በፊት ገርልፍሬንድ ነበርሽ አብረን ቆየን ከዚያ በራስሽ ምክንያት ተለያየን በቃ በዚያ ላይ ደግሞ ነገርኩሽ እኔ እንደ ድሮ መሆን አልችልም በቃ እውነቴን ነው ደጋግሜ ነግሬሻለሁ በጣም የማፈቅራት ሚስት አለችኝ አልኩሽ እሱ የኔ ጉዳይ አይደለም በጣም ብዙ ገንዘብ ያስፈልግ እኔ ብዙ ስራ አለብኝ ለቀል ጊዜ የለኝ ብቻ ልትታይ ትችያለሽ ባልወጣስ በግድ እንድትወጪ ይደረጋል ያው ስነ ስርዓት ይኖርሽ ይሄ ቢሮ ነው ሁለተኛ እዚህ እንዳደርሽ ከዚህ በኋላ እንዳትገባ ተበቃ ምግሬ አረ እባክህ እሺ እኔ ሀረግ አይደለም
ኢንስፔክተር አለማየሁ ባላል። ለምን ይሄን ያለ ረጅም መንገድ ተከተልከኝ? የሆነ ነገር ውስጤን ተሰማኝ። ለምን? ይቅርታ ቡና ይጣጣና ወራ ጊዜ ካለሽ አስፈልጊ ነው? እሺ ግን ብዙ አልቆይም። ቴንክ ዩ። ሲሳይ ይባላል። አውቃለሁ። ሳሚ ነግሮኝ። ምን ብሎ? እሱ ጋር እንደምትሰራ። አንቺ ግን ለሳምሶን ምን ነሽ? ማለቴ ዘመድ ምን ያደርግልሃል? ላይ ነው ይሁን ስሜት ተከተላት አለኝ። ኒንጃ ሳሚዬ ግን እንዴት ነው? ሲሪየስ አለቃ ነው አይደል? በጣም ይመቻል። አመራሩ ይለያል። መስሪያ ቤት ሁነተኛ አለቃችን፣ ውጪ ደግሞ ጓደኛችን። ምን ልበልሽ ሁሉም ነገራችን ነው ሳሚ። አሁን ድሮም የማይለወጥ አንድ አይነት ባህሪ፣ ጥንካሬው ሲያስደስት። የቆየው ግን አላችሁ እንዴ? በጣም ቆይቷል። የኔ ብቻ ቶ ስሞትልህ አልቻልኩ። ለምን እንደዚህ ትሆንብኛለህ? እንዴት ሆንኩሽ? ያ ሁሉ ደስቴን ለምን ታጨልምብኛለህ? እኔ ነኝ አንቺ ያጨልም ነው? ወንድዬ ተው፣ አፍቅራ አታውቅም። እኔማ አርሜን ብሸነፍ ይኸው አየሁት። ፈልጋለሁ። በጣም ናፍቀኝ። እኔም በጣም ናፍቀሽ። ግን የምልሽን መቀበል አለብሽ። ለማንኛውም ልምጣ? የት? የተለመደው ቦታ መኪና ይላቁምና ወሰደኛ። ወጣ ቀደምኩ። አንድ ነገር ለነጭ ፈልጊ። ሲሲ በጣም ቸኩያለሁ። ሌላ ጊዜ ቢሆንስ? እሺ ግን ቻው። ሰዎች እየጠበቁኝ ስለሆነ በኋላ ደውል። ሄሎ፣ ሮዚ የለችም እንዴ? ወይ ጋሼ ነህ? የለችም። የት ሄድኳለች? ኧረ አልነገረችኝም። ድንገት ነው ውልቅ ያለችው። እሺ ተይው። ሌላ ጊዜ አልደውል? አይ ትተዋል ብዬ ነው። የት ነው ያለሽው? የት ይመስልሃል? እውነቴን ነው። የት ነው ያለሽው? ሳሚዬ ሙት ቅናት ሲያምርብ። እየቀለድኩኝ አይደለም። የት ነው ያለሽው? እስቲም ውስጥ ነኝ። እንደምትሄጂ ግን አልነገርሽኝም። እሺ የት ነው የገባሽው? ለምን አስፈልገ?
ከቤት ውጪ ምሳ ልጋብዝሽ ፈልጌ ነው። ምነው ዝም አልሽ? በቃ ጊዜ ስላገኘሁ አብረን ምሳ እንድንበላ ብዬ ነው። ፈልገህ አገኘኛ? ምን አለ ያለሽበትን ብትነግሪኝ። ስንቱ ቦታ ስሽ ይችላል። ዛሬ እንኳን ደክማ አገኘኝ እንጂ አላበዛኸው። እውነቴን ነው ሮዚ፣ ላገኝሽ እፈልጋለሁ። አንደኛ ገና መግባቴ ነው፣ ሁለተኛ የለበስኩት ልብስ ለገብዣ የሚሆን አይደለም። አታስጨንቀኛ። ከልብ ከሆነ ተረጋግተን አትጋብዘኝ። ራትማ አንድ ትልቅ ጉዳይ ያስፈጸመልኝ ሰው ማታ ጋብዣዋለሁ። እሱም ፕሮግራም መቀየር ደግሞ ይከፍል። በቃ በቃ፣ ድሮም አንተ ለእኔ ሲሆን ጊዜ የለም። አንቀጭቅዣ አብልተኝ ቤት ውስጥ ልትወረውረኝ ነው? ቻው ቻው፣ ብርድ እንዳታስመታ። ይቅርታ ጌታዬ፣ መልሼ ደወልኩ። ምንም አይደል። አንድ አስቸኳይ ጉዳይ አጋጥሞኝ ነበር። እባክህ የዛሬው እራት ግብዣ ከታላቅ አክብሮት ጋር ለነገ ማታ ቢዛወርልኝ። ኧረ ምንም ችግር የለም፣ ይደርሳል። በጣም አመሰግናለሁ ጌታዬ። ከመስሪያ ቤት ነው። አንሳ ነው የሆነ ነገር ብላችሁ። ሄሎ ወንድዬ፣ ታዲያስ? ቢሮ ስብሰባ ላይ ስለሆንኩ ቆይተው ይደውሉ። ከመስሪያ ቤት ነው አላልከኝም እንዴ? ታዲያ ቢሮ ስብሰባ ላይ ነኝ ስትል ጊዜ ነው? እንደዛ ነው እንዴ ያልኩት? ዋሻኝ እንዴ? ወንድዬ ይገባቸዋል። ብዙ ጊዜ ክሊኒካችን ውክዬ ጤና ቢሮ ለስብሰባ ስለሚሄድ እንደዚህ ያስባሉ። ደግሞ የምን ውሸት ነው? ዘብረቅ ያለ ጉዳይ እየሆነብኝ ነው። ከጓደኞቹና ከአካባቢ ሰዎች ሟችን በእንዲህ አይነት ቅብጠት ፈጽሞ እንደማያውቁት ነው የነገሩኝ። ባለቤቱስ በሌላ ሲጠረጥረው ነበር? አንዳንዴ እንደምጠረጥረው እና እሱም እንደሚሸፋፍንባት ነው የነገረች። እሷስ በትዳሯ ታማኝ ናት ብለህ ታስባለህ? ምን ሆነ ረዳሳጅን፣ ይህን ከዚህ ጋር ምን ያገናኘዋል? ስፔክተር እንዴ፣ ለምን አይገናኝም? ይገናኛል እንጂ ረዳሳጅን እንዳለው እኮ እሷም እኮ ከሌላ ጋር ሰው። አቤት። ልዩ ወንጀል ምርመራ? እባክዎ ጋሼ፣ አለማየሁን ነበር። እባክዎ ነኝ። ማን ልበል? ዘሪሁን ነኝ። ዘሪሁን ተሆቴል። እሺ፣ አስታወስኩ። ምን ልታዘዝ? ባለፈው ጊዜ ሟችን ሰላም ያለው ሰውዬ መጣ። አሁን ገና መግባቱ ነው። ገባ። ይኸውልህ፣ ሊወጣ ቢል እንኳን ዘዴ ፈጥረህ አቆየው። እሺ፣ ምን አይነት ልብስ ነው የለበሰው? ጎመኔ ቢመስል ሙሉ ሱፍ ለብሷል። ጥቁር ጫማ አድርጓል። ቡራቡሬ ከረባት አድርጓል። ጭንቅላቱ ላይ መነጽር አድርጓል። አሁኑ ነው መጣው ጋሼ። ግን እኔ እንደነገርኩት አይታወቅም አይደል? ቢታወቅስ? የመርዙ ባህሪ ከገደለ በኋላ በጥቂት ደቂቃዎች ውስጥ ከሰውነት ውስጥ የመጥፋት ባህሪ ስላለው በፍጹም አይታወቅም። እንዴት ነው የምሰጠው? ማለቴ ከፍተኛ ጥንቃቄ ያስፈልጋል። ሊጠጣው ባዘጋጀው ማንኛውም መጠጥ ውስጥ ብትጨምሪበት ችግር የለው፣ ምክንያቱም የመጠጡን ጣዕም አይቀይረው። በስም ያለ ገንዘብ እኮ በቂ ነው። ትቼው በወጣ እኮ ይበቃናል። ስንቴ ልንገርሽ? የግላችን ሆስፒታል መክፈት ካለብን የአንቺ ብቻ ገንዘብ በቂ አይደለም። እሱ ደግሞ በሕይወት እያለ በፍጹም ሰላም አይሰጠንም። እንደውም ሊቀድመን ሁሉ ይችላል። ይኸውልሽ፣ እልቅ ጠንከር በይ። መርዙን ሙሉ ለሙሉ መጨመርሽን አረጋግጪ። ይገባሻል? ሙሉ ለሙሉ መጨመርሽን አረጋግጪ።
ትንሽ እንኳን ከቀረ ላይገለው ስለሚችል ኋላ እንዋረዳል። ማቼ ነው? ናልፈልገም። እንግዲህ ምርጫ አንቺ ነው። በነጻነት ፍቅራችንን መጠጋገብ አለዛ እንዳይጥየቶች ለኩልኩ መኖር። ቢታወቅስ ብለሽ አስቢው እስቲ ቅሌቱን። እልቅ ጠንከር በይ። እያንዳንዱ እርምጃሽ ማስተዋል ይኖርበት። እዚህ ማለቅሽ ምጥ ኢንተርኮንቲኔንታል ሆቴል በቁም አንድ ነገር ጋብዥሽ ትያለሽ። የት እንገናኝ? ለሁለታችንም ሴንተር ይሆናል። ፍሉሃ አካባቢ ስላለው ኢንተርኮንቲኔንታል ሆቴል ብንገናኝ። አቶ ሆነኛው እንደውም እዛው አካባቢ ስለሆነ ቀድሞ እንዲገኝ አድርጋለሁ። እየተጫወታችሁ ቆዩ። ኢንስፔክተር አለማየሁ ይባላለሁ። ከወንጀል ምርመራ ሙራድ ሁሴን ይባላለሁ። ላነጋግሮት ፈልጌ ነበር። ውስጥ ሰው በይነስ ተባክና ሰሜኝ። ሟች አቶ በላይ ነው ያውቁታል? በደንብ። እዚህ ሆቴል አይደለም ቦታው የተገኘው? ከመሞቱ አስቀድሞ መቼ ነበር የተገናኛችሁት? አንድ ከውጭ ያመጣውን ላፕቶፕ እንድሸጥለት ማኑዋሉ ሊሰጠን ተገናኝተን ነበር። ሌላ ቦታ አልተገናኛችሁም? ከመሞቱ ዋዜማ እዚህ ሪሰፕሽን አካባቢ አግኝቼው ነበር። የመኝታ ክፍል ቁልፍ ይዞ ሳየው ከሰው ጋር ስለነበር ያው ባለትዳር ስለሆነ እንዳይሳቀቅ ብዬ ቶሎ ነው የተሰናበቱ። ከማን ጋር ነበር ማለት? ከአንዲት ሴት ጋር ነበር። ራቅ ብላ ስለነበር በደንብ አላየኋት። ራቅ ብትልም ስለ ሴትዮዋ ማንነት የሚያስታውሱት ነገር አለ? ጥቁር መነጽር አድርጋ ነበር። አዲስ መረጃ ካገኙ በዚህ ቁጥር ይደውሉልኝ። የእርሶን ሙሉ አድራሻ ማግኘት ይችላሉ? ሄሎ፣ ማን ልበል? ሲሳይ ነኝ ሮዛ። ሀይ ሲሲ፣ በደህና ፈለግ? አይ አንድ ነገር ንገረኝ ስላልሽኝ እምልሽ ቢሮ የሆነች ሴት መታ ከሳምሶን ጋር ሲጣሉ ነበር። ምን አይነት ሴት? ማን የምትባል? ሀረግ ነው ስሟ ነው ልጅ። ሀረግ? አላወቅኳት። የሆነ የድሮ ገርል ፍሬንዱ መሰለችኝ። ሲባል ሰምቻለሁ። ምን አርጊ ነው የሚላት? የእሱን አላውቅም። እሷ ግን እየዛተችበት ነው።
ዋጉድህን ነው ማፈራው ብላ ቢሮ ሰው ሁሉ እየሰማ ሰድባው ይልጅ። ምን ሰድባው? እንዴ ብደፍሮ ነው ባክህ? ነገሩን ለማጣራት ተከትያት ነበር። አናገርካት? ብዙ ላጫውታት ብጠርም ምስጢራቸውን ግን ላውቅ አልቻልኩ። አድራሻዋንም ብጠይቃት እርዳታ ሲያስፈልገኝ እደውልልሃለሁ ብላኝ ነች። እኔ ግን ሮዛ፣ እንዲህ አይነቱ ነገር ከበደኝ። መጀመሪያ ቃል የገባህልኝን ነገር አትርሳ። በእኔ ግፊት አሁን የደረስክበት ደሞዝና ኃላፊነት እንደደረስክም አትዘንጋ። ዘመዴ ተው እንጂ አንተም ቀኑን እንዳትረሳው። ምናልባት መርማሪ ቢጠይቅ የዛለት መታ ነበር በለው። ምንም አይነት አሻራ አልተውሽም። ምንም በጥንቃቄ ነው ያከናወንኩት። ዘመዶቼን ቤተሰቤን የሚልለት ቆይ ሆቴል አውጣኝ ስትይው ግን ምንም አላንገራገረም። እንደውም ደስ ነው ያለው። ዛሬ ሆቴል እንድንወጣ እፈልጋለሁ። ደግሞ ምን አሰኘሽ? የቦይፍሬንድነትና የገርፍሬንድነት ጊዜያችንን ለማስታወስ። ደስታ የሚሰጥሽ ከሆነ ችግር የለም። አሁኑኑ ቦታ ምረጭ። አንተ ወደ መረጥከው ሆቴል ንዳ። አይ ይቅርቻ። ሆስፒታሉ ባይሳካ ከፍተኛ ክሊኒክ ከፍተን ነገሮችን ካዘናጋን በኋላ ያለ ስጋት አብረን በፍቅር መኖር እንጀምራለን። የሚገርመው ነገር አብዛኛው ነገር ውድድር የሰጣቸውን ሰዎች ስም ዘርዝሮ አላገኘንም። እሱ ቢገኝ ደግሞ ወዲ በርላይ ከነ ቤተሰቦቹ ይደርሳል። ነገሮች ሲመቻቹ ገንዘቡን ታዘጋጁ ይኛል። ስጋቸው የላሉ ፈለክበት ሰዓት መተመስል ይችላል። እስኪያልፍልህ ታገስ። ባይ። ቴንክ ዩ ሲሳይ፣ ጭንቀቴን አቀለልክልኝ። ሳሚ፣ አንተም ጀምረሃል። ቆይ ዚናታ ሰርፕራይዝ። ካላወቅሽ ትቀጫለሽ። ዛሬ አለፈና ይልቅ ሞክሪ። ካወቅሽ ራት ትጋብዣለሽ። እንግዲህ ተስቀባጥሪ ሰጠኝ እንደሆነስ። አይንሽን ጨፍኝ፣ አንገትሽን ወደዛ ዙሪ። አልወደድሽው? መቀየር ይቻላል። እረ በጣም ያምራል። ቲንክ ዩ ሳሚ። እንደ ሌላ ጊዜ ግን አላስደሰተሽም? አይ አይኔን ጨፍኝ አልነበረም የሰርጋችንን ቀለበት ያደረግን? አሁንም አይኔን ስጨፍን የሰርጋችንነት ሁሉ ነገር ከፊቴ ድቅና ያልመሰል። አንተን የማፈቅረውን ሰው በማግባቴ
ስላላመንኩ በህልሜ ነው በእውኔ ብዬ ለማረጋገጥ ነበር ነው ያልሽ። እስካገባ የኔ ትሆናለ ብዬ አላሰብኩም ነበር። በጣም ስለማፈቅርህ እኮ ነው ሳሚል። እኔም ሮዚ ብርጭቆ አቀራርቢ፣ ከመኪና ውስጥ ኬክ ይዤ ልምጣ። ያውም ዛሬ ውጪ እራት ልጋብዝሽ። አይ እባክህ እዚህ ይሻለናል። የለም ይሄኛው ትዕዛዝ ነው። ልብስ ቀይር። ለኔ ተፈጠረሽ አንተ አይሶሽ ለሁሉም ነገር ነው ያለውልሽ። አውቃለሁ። ለማንኛውም ነገሮች ፈጠን ቢሉ ጥሩ ነው። እነገ የተነጋገርነው ገንዘብ ዘሽልኝ ነው ጥሩ ነው። ካላጨናነቁሽ የሁሉ ገንዘብ እንድሽ ይልጣ። መኪናሽስ? ጋራዥት ብያለሁ። ታዲያ እንድምጣልሽ እንዴ? እንዴ ነው ሆነው ቀን ሰው ያያል። እንደ ተራ ነገር በካኪ ወረቀት ጠቅለል አድርገሽ በፌስታ ላይሽ ከሰፈር በኮንትራት ታክሲ ወጣ ብለሽ ደውልኛለሽ ብትመጣል እንደሱ ይሻላል። ተናደርልክ ባ
እንደ ክፋት እንዳልሆነ እንድታውቂልኝና ነገሩን በቅንነት እንድታይልኝ ፈልጋለሁ። ካልነገርከኝ ቶሎ ረጅም ጊዜ ሆነታል። አረግ ስለምትባል ጓደኛዬ ነግሬሽ ነበር፣ ታስታውሻለሽ? አዎ ታስታውስ። ሮዚ ስሞትልሽ፣ ተረጋግተሽ አድምጪ። ኦኬ እየሰማሁ። ከረጅም ዓመታት በኋላ ባለፈው ከስዊድን የመጡ እንግዶቻችንን ይዤ ናይት ክለብ ላዝናናቸው ሲሄድ ስራ ላይ ሆና አገኘኋት። በአጋጣሚው በጣም ነበር የደነገጥኩት። ምክንያቱም በአንድ ወቅት ገርልፍሬንድ የነበረች ሴት እንደዛ አይነት ቦታ ሴተኛ አዳሪ ሆና ሳገኛት በጣም ነው የከበደኝ። እናም አድራሻዬን ሰጥቻት ሌላ ስራ እንድትፈልግ እኔም በየወሩ የተወሰነ ገንዘብ ልሰጣትና ስራዋ እንድትቀይር ነገርኳት። ምን ያስቃል? ደጉ የማን ነው? በቃ በዚህ አይነቱን ቀልድና ቆምና አስቀመጥኳት ብለኝ ለዚህ ነው። ያንን ስራ እንድትተውና እንድትማር መክሪያት የኮምፒውተር ትምህርት ጀምራ ነበር። በኋላ ግን የምሰጣትን ገንዘብ አንቺ እንዳልሰማሽ ስታውቅ እንደ ግዴታ ቆጠረችውና ተጨማሪ ገንዘብ ፈልጋለሁ ማለት ጀመረች። ያም ሆኖ ታገስኳት። በስተመጨረሻ ግን ሲበዛ ሁለተኛ እንዳትመጣ ነግሬ ሸኘኋት። ደብቀኝ ኖረ። አሁን ካባረርካት በኋላ ይሄን ለኔ መናገሩ ለምን አስፈለገ? እንጃ። ምናልባት ደብቄሽ መኖሬ ሳያንስ ሁለተኛ እንዳትመጭ ብዬ ስሸኛት ቆይ አሳይሃለሁ ብላ አስፈራርታኝ ስለሄደች የሆነ ያልሆነ ነገር ቀበጣጥራ ትዳሬ እንዳትበጠብጥ ሰግቼ ነው። ቀድመ መናገር ነው አይሳም። ማውቅ ይመስለኝ ነበር፣ ለካ ላውቅ። ሰው ማገዝ የመውደድ ባህሪን ጠንቅቀሽ ታውቂዋለሽ። በስተመጨረሻ እንዴት ተለያየ? ካምፓስ በወቅቱ ጥሩ ፍቅር ላይ ነበር። እና ምንም በማላውቀው ሁኔታ ድንገት ከትምህርት ቤት ጠፋች። በኋላ በሰው ሳትያይቅ ገጠር ወላጆቿ ጋር እንደገባች ሰማሁ። እንዴት? ያለ ምንም ምክንያት? አሁንስ ምክንያቱን አልነገረችም? በቃ አቆም ነበረብን አቆምኩ ትለኛለች። ሲላት ደግሞ የጠፋሁበትን ምክንያት አንድ ቀን ነግርሃለሁ ትለኛለች። እባክሽ ያለችበት ሁኔታ ሀሳቧን ጭምር ሳያዘበራርቅባት አልቀረም። እባክህ ቤታችን ሂድ። ቀን ነው እንደ ቃል ይመስል። ደህና መሸሽ ወይዘሮ ሄሎት። ማልበል ኢንስፔክተር አለማየሁ ነኝ። እንደምን አመሸህ? ምን ነው በደህና? ይቅርታ ከመሸ ደወልኩኝ። ከመምሸቱ አስቀድሞ እኮ ደጋግሜ ቤት ብደውል ስልክሽን የሚያነሳልኝ ሰው አጣሁኝ። ታዲያ ለምን በእጄ ስልክ ላይ አልደወልክም? እንዲሁ እንዳረብሽሽ ብዬ ነው። ኧረ ምንም አልነበረም፣ ጓደኞቼ ቤት ነበርኩ። አሁን ከጥቂት ደቂቃዎች በፊት እነሱ ሸኝተውኝ በራፌ ላይ አድርሰውኝ ነው የሄዱት። ይሻላል። ላገኝሽ ፈልጌ ነበር። መቼ? ነገ 6 ሰዓት ላይ። ከምሳ በፊት እንኳን አልችልም፣ አንድ ቀጠሮ አለኝ። ባይሆን ከሰዓት በኋላ ይሁንልኝ። ምን ነው ምሳ እንዳትጋብዥኝ ፈርተሽ ነው ወይስ ከዚህ የባሰ ጉዳይ ገጥሞሽ? ኧረ እሱ ምን ችግር አልነበረውም፣ ግን 5 ሰዓት ላይ ከባድ ቀጠሮ ስላለብኝ መቀየር አልችልም። Rosie!
አንቺ አንዴ መጥጣት ከጀመርሽ በቃ እስቲ ዛሬ ልክ እንደ ሰርጋችን ይገናኛል። እንደዚህ ነበር እንዴ ተጣነ? ታዲያስ ዛሬ መሰለሽ እንዴ? ልክ እንዴ ነበር የፈዘስሽው የተደናበርሽው? አንተ ነህ እንጂ ተደናበርከው። እጃችንን አጠላልፈን የየራሳችን ነው የጠጣነው። እኮ እንዲህ ስለፈራሽ ነው። ከዚያ በኋላ ነው እኮ አጠላልፈን የጠጣነው። ወይዘሮ ሂሩት በተቻለሽ መጠን እውነቱን ለም ከምና ቃዎች ጉዳይ ተደውሎልኝ እየተነጋገርኩ ነበር። እሱም ተው ምንድነው ማደርክ ሆኗል። መጀመሪያ የነካካሹን አሻራጥፊ ከኔ ጋር መጠጣቱን ችግር አለ። ብርጭቆውን ለማንኛውም በወይን ጠጅ አለቀልቀሽ ድፊውና እሱን እንደጨረሽ ልክ እንዳዲስ ሰው ሆነሽ ጩይ። በቃ ነገ ደውላለሁ። ረስቾ ቻውቾ በቃ ሰሞኑን ለካልቅሶ ታዲያ ምን አለበት ብደውልኝ? ታከስ እንጂ አንዴ። አሁን ሆስፒታሉ በእርግጠኝነት ተሰራ። ችግር የለም፣ ሁሉም እንደያመጣጣቸው ይመለሳል። Oh!
ደውሉልኝ እባካችሁን። ሀብታም ነው ቤተሰቤን ጠቅላላ አስጨርሶ ብቻዬን በማደጊያ ጣቢያ ውስጥ እንዳድግ ያደረገኝ። በሀብታሞች ላይ ሀብታም ሆኜ ሆስፒታል ይመጣል። ስለሟች የተደወለልን ከሰላሳ ደቂቃ በፊት አካባቢ ነው። እዚህ እንደደረስን ያየ ነው ሟች አቶ ሳምሶን ብሩክ መሬት ላይ ተዘርረዋል። ስልክ የደወሉት ጎረቤት አቶ አስረሳኝ ይባላሉ። የሟች ባለቤት ስም ወይዘሮ ሮዛ ትባላለች፣ እሷ ናት። ያገኘናቸው መረጃ በተመለከተ ሁለት ወይን የተጠጣባቸው ብርጭቆች አግኝተናል። ለኤግዚቢትም ይዘናቸዋል። የአሻራ ምርመራ ቀጥሏል። አመሰግናለሁ። ኢንስፔክተር አለማየሁ ደግፌ ይባላል። አንድ ጊዜ ብትረጋግልኝ እና ባነጋግርሽ። ሄሎ፣ አበራ ነኝ። ወደ ቦታ በአስቸኳይ አምቡላንስ ላክ። ጨርሻለሁ። ስለ ባለቤትሽ አሟሟት ሳይዘገይ ማወቅ ፈልጌ ነበር። ለእኔም ዱብዳ ነው። እየተጫወትን ያለን ራሴን አለኝ አንዘፈዘፈው። ሐኪም ቤት ልውሰድ ስለው ቆይ አለኝ። ከዛም ከነበረበት ተንሸራቶ መሬት ወደቀ። ቀን ተገናኝታችሁ ነበር እንዴ? ቀን ስራ ነው ያለው። ማምሻውን መጣና ራት ካልጋበዝኩሽ አለኝ። ስንመለስ ከቤት ከመውጣታችን በፊት የከፈትነውን ወይን እየጠጣን መጫወት ጀመር። ራት የት ነው የበላችሁት? ሬስቶራንት። የተለያየ ምግብ ነው ያዘዛችሁት? ያው ዘመናዊ ሬስቶራንት ስለነበር ለየብቻ ነበር የቀረበው። ትጎራረሱ ነበር ማለት? አዎ። አይ እኔ እንጃ፣ አንድ ያጉርሻሉ አጉርሶኛል መሰለኝ። እኔ እንጃ አላስታውስም። ተመልሳችሁ ስትመጡ ትታችሁ የሄዳችሁትን ወይን ጠጅ እንደገና ጠጣችሁት? አዎ ነገርኩ እኮ። ታዲያ አንድ ላይ ተመግባችሁ አብራችሁ ወይን ጠጅ ጠጥታችሁ እሱም በሰላም ውሎ ምን ለመሞት ዳረገው ብለሽ ታስቢያለሽ? እኔ ምን አውቄው? አንተ ራሱ እወቀው እንጂ ዱብዳ። ወይኔ ሳሚ፣ ለማን ጥለህ? ወይዘሮ ሮዛ ተረጋጊ። እንደ መንፈሳዊ ሰው በአንድ አቅጣጫ ብቻ አትይ፣ እንደ ፖሊስ ግራ ቀኙ ነው። እርግጥ ነው በዚያ ከባድ የሐዘን ሰዓት መጠየቁ አስቸጋሪ ነው። ብቻ የአስክሬኑ ምርመራ ብዙ ክፍተት ያላቸውን ጥያቄዎች ሊያነሳ ይችላል። ጥርጥርከ? ጥርጣሬ ማይ መንገዳችን ዋነኛ አፈር መቅደጃ ነው። ግን የት እንዴትና መቼ መጠርጠር እንዳለብን ማወቅ ያለብን ይመስለኛል። አያቤ መርማሪ ፖሊስ ስትሆን የራስ ኮቴ የት ነው የሚያደርሰኝ ብለህ ጠርጥረው፣ ያኔ እውነተኛ መርማሪነትን ታገኛለህ። ያንዳንድ ጽሁፍት ግን አይገርም። ሴትዮዋ እኮ እያለቀሰች ታምራለች። ደስ አለች። አሌክስ ሙት ሙት። ያልተለመደ የአሟሟት አይነት። ምን ሆነ ሳመችው? ከንፈር ሐዘኑ ፈቀቅ ሳይል
መቼም ይሄ ሰውዬ ቆየ ቢሆን ነው እንጂ እሱማ ምንም ጥርጥር የለውም። እኔም እኮ ይሄን ለማረጋገጥ ብዬ ነው ቤት ድረስ ተከትዬ ሄድኩት። እና ቤቱን አየሁ? ማየቱን አይቼዋለሁኝ። ግን ምን የሆኑ መታጠፊያዎች ላይ በቅርበት ስከተለው ግን ሳያኝ ይቀራል መሰለኝ። ቆይ አሌክስ፣ በምን አወቅህ አንተ? ለማረጋገጥ ይመስለኛል። አንዴ በረድ አንዴ ፈጠን እያደረገ ይነዳ ነበር። ዋናው ቤቱን ማየት ነው። መረጃዎች እንዳይሸሹ ባያቀኝ ጥሩ ነው። ለማንኛውም አቤ፣ ነገ በጣም ታስፈልገኛል። አብሬ ነኝ። ምን ልሰራ አስብ? ሂሩት የማልቀርበት ቀጠሮ አለኝ ብላለች። ይህ ቀጠሮ ከማን ጋር እንደሆነ ማወቅ አለብኝ። እንደ አጋጣሚ ደግሞ መኪናዋ ጋራዥ ገብታለች። ሌላ ሰው መጥቶ ካልወሰዳት በስተቀር በኮንትራት ታክሲ መጠቀሙ አይቀርም። ሰፈሯ መውጫ አካባቢ ከጠዋቱ 3 ሰዓት ጀምሮ እንዲቆም አድርግ። ልብ በል፣ ሌላ ስራ እንዳይሰራ። ትዕዛዝ ካልተሰጠው በስተቀር ከቦታው እንዳይነቃነቅ። በሉ እሷም ትንሽ ትረፍ። ወደ የቤታችን አድረን ማለዳ መምጣቱ ይሻላል። ፖሊሶቹ መጥተው እስከሄዱበት ሰዓት ድረስ የመርዙ ብልቃ ሶፋ ስር ወድቆ ነበር። ፖሊሶቹም ከሄዱ በኋላም ቢሆን አይቼዋለሁ። የተኛው መስዬ እንግዶቹ ከሄዱ በኋላ ላንሳው ስል የለም። ወይኔ ጉዴ! ምንድን ነው የምታወሪው? ምንም ችግር የለም አላልሽኝም እንዴ? አሁን ሆኗል። እሺ ማን አነሳው ይባላል? ፖሊሶች ካላነሱት ችግር የለውም። ለማንኛውም ግን አጠገብሽ ያሉትን ሰዎች በጥንቃቄ ተመልከቻቸው። ምንም ማሰብ አልቻልኩ። ጭንቅላቴ ሊፈነዳ ነው። ዋናውን ነገር ፈጽመሽ አሁን የምን መርበትበት ነው? ወንድዬ ግን ምን ያህል ባፈቅር ነው። ፍቅር መስዋዕትነት ሲኖረው ደስ ይላል። ከደወልሽ አይቀር አንዳንድ ንብረቶች ቤት ውስጥ ካሉ ያው ማለቴ ነገ ሰው ስለሚበዛ ከአሁኑ ቦታ ሲሻቸው። ምን ለማለት ፈልገ ነው? ለቅሶ ቤት እንደምታውቂው ማንኛውም ሰው አዛዥ ስለሚሆን ገንዘብ ምናምን ፊት ለፊት ካለ ለማንኛውም ቆላልፊበት። በዚህ ሰዓት አይዞሽ ባያጽናኝ እንጂ ስለ ገንዘብ የሚያስብ ሰው አይደለም ፈልገው። ይቅርታ እመቤቴ፣ ይሄ ቤቴ ማን ነው? ለሰፈሩ እንግዳ ነው መሰል። የልጅ ወንዶሰንም ቤት ማታውቅ? ከውጪ ባደራ ቀይዤ ስለመጣሁ ያው አረጋግጬ ለመስጠት ስላሰብኩኝ ነው። እሺ፣ አደራን ማክበር ጥሩ ነው፣ ያስከብራል፣ ጨውነትም ነው። ልጅ ወንዶሰን የታወቀ ሐኪም ነው፣ የማህጠን እሱ የዳበሳት ሴት የኖረ በሽታን ሁሉ ነው አሉ የሚለቃት። የት ሆስፒታል ነው የሚሰራው? የመንግስት ነበር፣ ኋላ ግን የግል ገብቷል አሉ። እመቤቴ አመሰግናለሁኝ፣ አስቸገርኩት። እግዚአብሔር ይስጥልኝ። ግድ የለም፣ ደህና ዋልልኝ። የዛሬ አስክሬኖች ጠቅላላ ደባሮች ሙድ የላቸው። ፎርማሊን ባሎጋም አንተ የምትሸሰው አይነት አይደለም።
ድሬዳዋ ለታላቅ ወንድም ሙላቱ ኃይለ ሚካኤል ተደወለ? ተደውሏል። ዛሬ ማምሻውን ይገባሉ ተብሏል። ያልተለመደ አይነት አሟሟት፣ ምንም አይነት ማስረጃ አላገኘንም። እንዴት አንድ ፍንጭ እንኳን አይኖርም? እርግጠኛ ባልሆንም የሞተው በመርዝ ነው ብዬ ገምታለሁ። ይህ የመርዝ አይነት ግን ምናልባት ተልእኮውን ካከናወነ በኋላ በጥቂት ደቂቃዎች ከሰውነት ውስጥ የሚወጣ ይመስለኛል። ይሄ እኔ ጥርጣሬ ነው፣ ተጨባጭ ነገር የለኝም። የሟች አቶ ሳምሶን ቤተሰቦች አስክሬኑ ሳጥን ውስጥ ስለገባ እንድታዩት አንዱ ለሰው ብሰጡ። በደንብ እንጂ አንድ ፍንጭ ነው። የዶክተር ወንደሰንና የህይወት ግንኙነት መረጃዎች ሲጠናከሩ ከነሱ ጋርም ሊገናኝ ይችላል። የማይገናኝበት ምክንያት አይታየኝም። ከዙን ታስታውሳለህ? ባለፈው ሆቴል ውስጥ ተገድሎ የተገኘው ባለሀብት ልክ እንዲሁ አገዳደሉ ተመሳሳይ ነው። ስለዚህ እይታችን ፈልፋይ፣ እርምጃችን ጠንካራ መሆን አለበት። ምክንያቱም ወንጀለኛው አገዳደል ስልቱ በጣም ረቀቅ ያለና በሙያውም የበሰለ መሆን አለበት። የምናስበው የራቀ ሳይሆን እዚህ አፍንጫችን ስር ያለ ሊሆን ይችላል። ሄሎ እንዴ፣ ምን ነው አረፈሽ? በደህና ደስ ስላላለኝ ቦታ እንድንቀይር ብዬ ነው። ለምን አስፈለግ? ለማንኛውም ከከተማ ራቅ እንድንል ፈለግ። ማንም ፈርተሽ ያልኩ ሰውዬ ጉጥር አርጎኛል። ወንድዬ አብረን በይን። ለጥርጣሬ በር ይከፍትለታል። የት እንድንገናኝ አሰብሽ ታዲያ? ክራኖት በር አካባቢ ያሉት ሰውዬ ነው ቤተሰብ ይመስላሉ። ቤተሰብ እንኳን አይደለም፣ በሟች ድርጅት ውስጥ አስተዳደርና ፋይናንስ ክፍል ኃላፊ ናቸው። ኦኬ። ድንገት በመሞቱ የተደናገጡና የተጨነቁ ይመስላሉ። እዚህ ቀጠሮ አለኝ፣ ትንሽ መቆየት አይቀርም። ሻይ ቡና ጠጥተናል። የፈለገውን ሰዓት ብቆይ ሰዓትን አስብ እንጂ እንዳጠራኝ። እሺ፣ ግን ለነዳጅ ትንሽ ብር ቢሰጠኝ። አንዳንድ ነገሮች ብናነጋግራቸውስ? ጧት አነጋግሬያችኋለሁ። ነይ እንቀጥል። ክራውን ሆቴል አድርሻት ዞር ዞር በልና ተመለስ ብላኛለች። ጥሩ። ሌላ ኢንፎርሜሽን አለ? የቀርጽኳትን ላስደምጠ። ጥሩ፣ ቀጥል ቀጥል። እዲያ እንዲህ ሞቱ ማንም ለሚበላው ደህና አድርጌ በተበደርኩ ብድር መበደሬን እሱና እኔ ብቻ ነን የምናውቅ። ምናልባትም ለሮዛ ነግሯት ቢሆንስ? የእሷ ሳ አስቸግር ቤት ያለውን በሙሉ ነው ያመጣሁት። ባንክ ያለው እሱ ነግሬ ወራሽነቴን ገና ማሳወጅ አለ። ረሳሁት የኔ ነገር። በእጄ እንኳን ምንም ሳላስቀር ነው ያመጣሁት። ምንም ችግር የለም። ለምትፈልጊው ነገር ለእኔ ደግሞ ሲበቃል። አሁን በዚህኛው የምንፈልገውን ነገር እንጀምርበታለን። ታዲያ ምን አስጀምር? እቃዎቹን ማዘዝ ጀምር። ተማምኝብሽ፣ እቃዎችን እኮ ማዘዝ ጀምሬያለሁ። የግላችንን ስራ መስራት ከጀመርንማ አለማችንን ቀጭ
እዚህ ጋር ከመና የና ተናከራለሁ አንቺ እዚህ ጋር ድርጅቱን ታስተዳድራለሽ አው ትስላሉ እንዴ ጥንቃቄ ማድረግሽን አልጠላሁት ለማንኛውም ቶሎ ቶሎ መገናኘት ያለብን አይመስልኝ አላማረኝ ለማንኛውም የተሸከምነው ትልቅ አላፍነትና የሚያስነ መግባር መዘንጋት የለበትም ለኃይልዬ ካሳየን በኋላ ራሱ ባለበት ማሽግ ነው እንደዛ ለሚሻለ ክፍቱን ማስቀምጡ ደግለ መጣ ኃይል እየመጣ መጡ ወንድም እየመጣ ሄሩት ስራሽን ጨርሰሽ ከዚህ በኋላ ብር ያለሽ ማይመስል አታስፈልግ አልጠፋውም እኮ ደጋግሜ ስደውል እንዳረብሽሽ ብዬ ምን ያህል ድምጽ ብርታቴ እንደሆነ ታውቀለህ በአሁኑ ሰዓት ምናገርህን ነገር አትቀየም ነገሮችን አገናዝብ እንጂ መሳካቱ በራሱ ለኔ ትልቅ ነገር ፍቅሬን አድሽል እወቅ እዚህ ጭንቅ ውስጥ ሆኜ እንኳን አስባለሁ በልቻው እንግዶች አሉብኝ ነገ ማምሻውን ከቀብር መልስ ደውልልኝ ቀብር ግን መምጣት የለብኝም ና እንጂ ቀበረው ዋናው ቀማሜ ሞጤቱ ማየት አለበት በዛው ማይካል ናፍቀኝ ሁለት ቀን እንዴት ሩቅ መሰለ መጣል የኔ ፍቅር ደናደር ደናደር ፍቅር
እሺ። እናም የተጠራው መስሎኝ ሲሄድ በሩ ያለው ትሮ ከውስጥ ዝግ ነው። ሳጥኑን ለመዝጋት እኔና አቶ ወነኛ ወርሶን እየጠበቅን ነበር። ንግባ ሁኔታል እስካሁን እዚህ ነበሩ? ቆይ እስቲ ልጥራቸው። አቶ ወነኛ አቶ ወነኛ እዚሁ ተመለሽ እንጣለች ጠብቂ። አቶ ወነኛ ለሳቸው እናሳያቸው እናሳጥም ዘካ አይሊ አንተ እንደምን ተጠብቀው ይሄድ ሁኔ መሰለት መሰለት። አቤት። እትዬ ሮዛ ነኝ ይሉሻል። ከፍታ ይሁን ማር መናውጣ። ወንድሜ ተዘርሮ ለማየት አቅም የለኝም። አንተ ካየው ይበቃል። አንተም ብታየው ምንም አይደል። አንተ ይሁን ማለት እኔ አይሁት ማለት ነው። አብሮ አደግ ጓዴ ይልቅ በመላህ ገደሁን አስጨብጠኝና እርም ይላውጣ ሁዲ። አሽጉድ ነጋ አንድም ነገር እንዳይጓደልበት። ሱቢዮን ኖሮ ይሄኔ አገራ ይበቃው ነበር። አንድም ስለ ዶክተር ወንደሰን መጥፎ አስተሳሰብ ያለሱ እንዴት አላገኘ? ያጋጣሚ ጉዳይ ነው። ይሄንም ቢሆን እንደዛ ነው። መጨረሻ ላይ ግን ደዋዛ ያነገርኳቸው የጽዳት ሰራተኛ ከሁሉም ይለያሉ። እሱ ነው ተከለ ተናግሬ የፈለገው እንዴ? እኔ ጎበዝ ነው ተብሎ በሆስፒታሉ ሲነገር ለሰማሁና ቢያመኝ እንዲያየኝ ብዬ ሰው ጭራ ለክሴ ገባሁ። እግሬን እዛና እዛ አድርጎ ሲመረመረኝ ቆየ። ከዛም ደባበሰኝ። አላመንኩም። አንድ መርፌ ያስፈልግሻል፣ ሌላ ቦታ አታገኘው፣ ከራሴ ልውጋሽ ብሎ ወጋኝ። ራሴን አላውቀውም። ለካሴ ወጋኝ የእንቅልፍ ወይም ድክምክም የሚያደርግ መሰለኝ። እንደ ሰበመ ሲገናኘኝ ይታወቀኛል። ልነሳ ባስብም አቀማጣሁ። ከነቀው በኋላ ለምን እንዳደረገ በጠይቀው በጀ ሰመረምርሽ የተገናኘሽ መስሎሽ ነው አለና አቃለለብኝ። ልቤ ያወቀው ለሰው ባወራ የተከበረ ዶክተር ነው ማን ያምናል ብዬ ወጥ አድርጌው ቀረው። ሙያ ሳንሰው እቺ ብልግና አልፎ አልፎ ሽው ያረጋት ሰማለች። እኛን ትልቅ ባልቴት ሴትዮ የማይምር ሞራል የሚባል ነገር በውስጥ የሌለ ሰውዬ ወንጀል ለመስራት እንደማይመለስ ገምታለሁ። ሮዚ ዋ ተቃጠልኩ ሲል ጋሽ ሳምሶን ሰምቻለሁ። እሷስ ምንም አላለች? ግን እሷ ከማን ጋር እንደሆነ አላውቅም ስልክ ስታወራ ነበር። ብቻ ያም ሆነ ይህ ለጥያቄ የሚያበቁት ብዙ ነጥቦች አሉ። ቢሆንልኝና ቢሳካልኝ እጅ ከፍንጅ ቢይዘው ደስ ይለኛል።
ሰው ነው ለቅሶ አልቀበጥ። ሁሉ ነገር በትዕግስትና በዘዴ ይደረስበታል። አንተ አሁን ለቅሶን ማስከበር አለብህ። ታምሶንን ቀኝ እጄን አጥቼ በታምሶን ለቅሶ ተረጋግተህ ካልሆነ አይሆንማ። እንዲህ በእልህና በቁጭት ተነሳስተህ በኋላ ያልሆነ ነገር ውስጥ ልትገባ እኮ ትችላለህ እንዴ! እየተጠነቀቅክ እንጂ ኃይልዬ። እሺ ሁኒ፣ እሺ እሺ፣ አስጠንቅቀኝ እስቲ። እንደ ሁኔ ትንሽ ፍንጭ ስጠኝ። ይደረስበታል እኮ አይቀር። ፖሊስ ደግሞ እያጣራ ነው። አቦቶ ፖሊስ ምን የረቀቀ ወንጀል ሲያጣሩ አይታ ወንጀለኛው ይሻላል። ፖሊስ በብዙ ጥፍ ተቀድሟል። የአሁኖቹ ልዩ መርማሪዎች የተለየ ትምህርትና ስልጠና ወስደዋል ነው የሚባለው። እኔም አያያዛቸውን ሳየው ጥሩዎች ናቸው። ሁኔ እሱ የኔ ጉዳይ አይደለም፣ የኔ ጉዳይ አይደለም። የኔ ጉዳይ የኔ ጉዳይ የወንድሜን ገዳዮች ማግኘት ነው። ብቻ ከእሱ ጋር በምንም ሁኔታ ቅራኔ ያላቸውን ሰዎች አሳውቀኝና ሆኔ እኔ በራሴ መንገድ አገኘዋለሁ። እንግዲህ በቢዝነስ ላይ ከብዙ ሰዎች ጋር ይገናኛል። ስራ ላይ ደግሞ እንደምታውቀው ብዙ ነገር አለ። ያለው ታማኝ ጓደኛው አንተ ነህ። ተው አታድፈልፍልብኝ። ተው እንግዲያው ሀሳብህን አሰባስብ፣ የምጠረጥረውን ላስጨብጥ። ሰራተኛው በትክክል የነገረችው ሆቴል እንኳን የወይዘሮ ሮዛ እያንዳንዱ እርምጃ እንዲጠናና አባሎች እንዲከታተሉ ታደርጋለች። ጥርጣሬያችን ከሴትዮዋ ካልዘለለ ለምን አትቀፈድዷት? በጥርጣሬ ብቻ ተጨባጭ መረጃ ካልተገኘ የማንኛውንም ሰው መብት አነካም። ለማንኛውም በሟች ዙሪያ ያሉ ሰዎች ሁሉ ሊጠረጠሩ ይችላሉ። በነገራችን ላይ ስለ ዶክተሯ ማለቴ ስለ ዶክተር ወንደሰንና ስለ ሟች የሚያውቁት ነገር አለ? 80,000 ብር ሲበደሩ የፈረሙበት ሰነድ እኔ ጋር ነው። ወዶ ሳይሆን በክዶ ይከፍላታል። እጥፍ አድርገሽ እንዳትመልሽ። ረጋ እኮ ረጋ በይ። ይህን ያህል መውረግረግ እኔ ላይ እኮ አያስፈልግም። ገናም በይ ሳይደርቅ ማስፈራራት ያዞምባ። እንደዚህ አይነት ቅሌታም ሰው መሆንን አላውቅም። ጭራሽ አንተ አልሽም። አንቱታውን ሳይውል ሳያድር ትመልሸዋለሽ። ከእኔ ጋር ይሄን ያህል ንግግር አስፈላጊ አይደለም። ውጣልኝ ከቤቴ። ጠበቃዬ ያሯሩጣል። አሳይሃለሁ። የእስር ቤት ጉዞሽን እያፋጠንሽ ነው። ምን ከአይንሽ የተሰወረው ብልቃጥ እኔ እጅ መሆኑን አትዘኝ። ሆኔ ማን ከየት? ረጋበል ረጋበል፣ ያለበት ቦታ የማይመች ከሆነ ወጣ ብለህ አነጋግረኝ። አንዴ ይቅርታ። እንዴት ሊሆን ይችላል? ሆኗል፣ አትጠራጠር። ሳምሶን ነኝ ሆኔ። ስማሙል ደመፈስኩ ብሰጣ። አረ በጭራሽ እንዴ! በእውን የማይመስል የማይታመን ነገር። አሁን የምልህን ብቻ አድርግልኝ። በአስቸኳይ መኪና ተከራይተህ አጠገብህ ካለ ገንዘብ ጋር ደብረ ዘይት ፒራሚድ ሆቴል እንድትመጣ። ደብረ ዘይት? የቀረውን ስንገናኝ እናወራለን። እሺ፣ መጣሁ። Thank you.
ሁኔታ ወንድሜ እዚህ አካባቢ ቆይታል። ሳምሶን እኔ አላምንም ሳምሶን እኔ ሳምሶን እኔስ ምን አውቃለሁ? ባይኔ በብረቱ አይቼ ምን እየሆነ እንደሆነ ማወቅ አልቻልኩም። እኔም የብልቃጧን ነገር ውጪ እንድቀር ብድር ምናምን የምትይውን ወዲያቴ ካልመሰለሽም የራስሽ ጉዳይ። ተረጋግቼ ላስብበት ብቻዬን ተው ይሻላል። የሰደብሽኝን ሁሉ እንዴት እንደምትክሽኝ አስቢበት። አንተ ያልሽኝን እንደ ቀድሞ ሳይሆን በሌላ መልክ አድርጊ። ወይ ቅርታ መምጣትን በፍጹም አላወኩም ነበር። በጣራም ይሰማኛ ታው አሸልበውሽ ይሆናል ብዬ ድምጽ ሳላሰማ ገባሁ። ምን እንቀልፋለ? ባለን ያህል ነገር ቀብሬ ባዶ ቤት አፈጠጥኩ። ሀዘኑን ፈጥኖ ጭናል። ምን እንደ አውሮፓዊ ነው ሀዘን መቀመጥ እየቀረ ሊመጣ ነው መሰለኝ። ነው ብለህ ነው? ለነገሩ አዎ፣ አሁን ቀብር ላይ ሰልስት አንቀመጥም ተብሎ ማወጅ የተለመደ ሆኖ የሚጠጣ ነገር ምን ይሻላል? ውስኪ፣ ቮድካ፣ ዋይን ካለ ለስላሳ ነበር የሚሻለኝ። በዚህ እድሜ ጣፋጭ ማብዛት ጥሩ አይደለም። እድሜ ገፍቷል ነው ነገሩ? አልወጣኝም። ጣፋጭ ለልጅ ብዬ ነው። እንዳልሽ ልጅ ብትይ አንቺና ባለቤትሽ ልጅ መውለድ አትፈልጉም ነበር ወይንስ ሌላ ምክንያት ነበራችሁ? አንድ ጊዜ ጸንሼ ነበር። የተወሰነ ወር እንደቆዩ አስወረደኝ። አንድ ልጅ እንኳን ትቶልኝ ብሄድ ምን አለበት? ሕክምና ትከታተይ ነበር ማለት የመጸነስ ከቻልሽ? አዎ፣ ያውም በሙያው የታወቀ ዶክተር ጋር። ግን ምን ታደርጓለህ? እግዚአብሔር ካልፈቀደ አይሆንም። እሱነትሽ ነው። ዶክተር አልቀየርሽም? አንዳንዴ እኮ እነሱም አይሳካላቸው። እንደዛ እንኳን የሚባል አይነት አይደለም። በሀገራችን ስሙ የገነነ ነው። ማን ይሆን ባክሽ? እንዴት አወቀ? ዶክተር ዶክተር ወንደሰን ይባላል። ኤምአርቲ ከፍተኛ ክሊኒክ ውስጥ ነው የሚሰራው። ምን ነው? ምን ነው? ህክምና እንጂ ሌላ ነገር ፈልጌ አልመጣሁም። ኧረ ባክሽ ቀስበይ፣ ሌላ ነገር እንዳይመስል። ሄድ ቅሌታ ማታፈር። በቃ እሺ አልኩሽ። ከደንበኝነታችሁ ውጪ ያላችሁ ቀረቤታ እንዴት? የረጅም ጊዜ ዶክተሬ ስለሆነ እንግባባለን። ከዛ ውጪ ምን ሊኖር ይችላል? እንደምን አልሽ ወይዘሮ ሮዛ? እንደምን አልክ አቶ ነኛ? በርትተሽዋልሽ? ምንም አልል። ይኸውልሽ የሰራተኛሽ የመሰለች እናት ደክመዋል አሉ አገር ቤት። አርፈው ይሆን? እሱን አላውቅም። ብቻ ነገ ጠዋት ከዚህ ወደ አገር ቤት የሚሄድ መኪና ስላለ እንደምንም አረጋግተሽ እኔ ቤት ላኪልኝ እባክሽ። ምንም ችግር የለም፣ ማምሻውን ልካታለሁ። ነገ ብቅ እላለሁ። እሺ፣ ደህና ቆይ። ይቅርታ ጨዋታችንን አቋረጥኩ። ማን ይደውለው? አቶ ነኛ ይባላል። የድርጅታችን አስተዳደርና ፋይናንስ ኃላፊ ነው። ሰራተኛ የእሱ አገር ሰው ናት። እናቷ በጠና ታሟል። ነገ አገር ቤት የሚሄድ መኪና ስላለ ላኪያት ነው የሚለኝ። ጭራሽ ዛሬ ቤቱ ሊበላኝ ነው።
ሱሱነትሽ ነው እንዴ? ብቻሽን በጣም ይጨንቃል እንጂ አይገርም። ዘበኛዬ እንኳን ባቅሙ በቤቱ ወንድ የለም ብሎ ላዝ ብሎ ጥጋቡን አልቻልኩት፣ ትናንት አባረርኩት። ታዲያ ብቻሽን ባዶ ቤት ከምትሆኚ ለምን ለጊዜው እንኳን ዘመድ ነገር አያስፈልግም? ዘመድ አሉት። አንድ የሰራተኛ እንድትዘጋጅ ልንገራት። ማወቅ የምፈልገው ከአንቺ ጀርባ ያሉትን ሰዎች ነው። አንቺ እንግዲህ ጀግና ባልባልም በወንድሜ በመጣ ጉዳይ ማንም ምንም ነገር አልቶ እኮ ማን ልኮሽ ነው? ኧረ እኔ ማንም አላከኝም። ታዲያ ማን አባሽ ምን አባሽ ሆነሽ ነው አንቺ ብታስጠነቅሽ ትዳሩ እንዳይበተን? ቢ እንቺ ነሽ በታኝ ነው። ሳሚ የማያውቀው እኔ ብቻ የማውቀው ታሪክ አለ። ይሄ የምነግረው ባህሪው ስለማቅ ሄዶ ለሚስቱ ይነግራትና ትዳሩ ችግር ላይ እንደሚወድቅ አውቃለሁ። አትሽከርከሪ፣ ነገሩን እያረዘምሽ ትዕግስትን አታስጨርሺው። አትሽከርከሪ። አማ ሞቷል፣ ቢታወቅም አይጎዳም። ይሄ ሁሉት ወንድሙ ነኝ ብለው የለ ይወቁት። ሳሚ ከኔ ሴት ልጅ አለው። ምን ልጅ አለው? ልጅ ወልዷል? ከኔ ደብቆ እሱ ምንም አያውቅም። እንኳን ሊያውቅ ጥርጣሬም የለው። ካምፓስ ቦይፍሬንድ የሆኑ አብረን እያለን የጸነሱት መጸነሴን እንዳልነግረው አቅም አጣው። ሁሉም ነገር ሲሬስ ስለነበር ምንም ሳልነግረው ሀገር ቤት እናቴ ጋር ጠፋሁበት። እዛም ወለድኩ። እሱም ወደ ውጭ ሀገር ሄደ። ማግዬ ማናቸው? ማግዬ ዘመዳችን የአባትሽ ወንድም አጎትሽ ናቸው። አባቴን እኮ ሁለት ቀን ማሚዬ በሩቅ አሳይታኛል፣ ግን ሳላነጋግረው ሳያውቀኝ ሳላውቀው ሞት አይደል? በጣም አምናል። አይዞሽ፣ እኔ ያለሁልሽ። አሁን አይዞሽ፣ ቀባሬ ነው ማሳድግሽ። ተው አታሳብ። ባለው ነገር ተጠቅሞ ወንጀልን ማሳደድ እንጂ እንደኛ ሀገር ፖሊሶች ወንጀል ሲያሳደዳቸው ማየት አስቸጋሪ ነው። እየተሳደዱ ድንገት መለስ ያሉ እንደሆነ ሳያገኙ ግን አይመለሱም። እሱም ፍራ። የባለቤቴን ገዳይ ከምን አደረሳችሁት? ያው ክትትሉ በተፋጠነ መልኩ ቀጥሏል። በቅርቡ ገዳዩ በእጃችን ይገባል ብለን እንገምታለን። መፍጠን እንደዚህ ነው። ሀረግ ናት አይደል የገደለችው ወይም ያስገደለችው? እንደሱ ለሽማ ድምድሚ ወንድ ነህ፣ ሲያዩህም ታስታውቃለህ። በአጭር ጊዜ ውስጥ በማወቃችሁ በጣም ደስ ብሎኛል። ጠጣ። ብቻዬን ነኝ። ጥያቄን አረሳስተሽ ወደ ጨዋታ ቀየርሽብኛል። ሚስት አለ? ያው የስራዬ ባህሪ ለዚህ አልፈቀደልኝ። ሚስት ለማግባት ይሄን ያህል ጊዜ ጠፍቶ? ያው በየአቅጣጫው ሩጫ ነው። እንግዲህ ከጠፋ ከጠፋ መንግስትን አስፈቅጄ አንዷን ወንጀለኛ መንግስት ብሆን ፈቅድልሃለሁ። ባረገልኝ። አልሞቀ? ለምን ኮትህን አታወልቀው? ደህና ብዙም
ብዙም ማረም አውልቀው ማቆየታ አልቀረ ሪላክስ አርክ ቆይቼ ስለደጋግም ምርመራሽ እንድትከተል መጠየቅ መመርመር ብዙም አትፍራ Thank you. አንተም በጣም ታምራለህ። Hello? የት ነህ? ምን ነው ችግር አለ? ልደታ ክፍለ ከተማ ቀበሌ 85 የነፍስ ግድያ። ይቅርታ። ላስቸኳይ ስራ ተጠራሁ። ከፖሊስ መዋዋል አያስፈልግም። ስራ አይደል? በጣም አመሰግናለሁ። ምንም አይደለም። እናትሽ ከፈቀደች ልጅ ደግሞ በክረምት ተማር ቤት ሲዘጋ ድሬዳዋ ይዤሽ ትሄዳለሁ። ኦ በይ እያየሁሽ ግቢ። ማገኛቸው? አዎ ሁለቱንም። ቪዛን ጨርሳለ አይደል? ተመቷል። ገንዘብ ነገ ውስጥ ሳትል ሳታደርግ ከዚህ ሀገር ጥፋ። እሺ ልጣጥ መጣለሁ። ይቻላል። የታባቱ ሊወረስ ይሄ ሁሉ የተለፋበት የልጅነት ይባላል። የማይናፍቅ ሰው ዛሬ ማሳላ ይሻላል። አትመጭም እንዴ? የሚወጣልን ፈልግ። ጃኩዚ ውስጥ ነው። አታስጎምጂኝ እንዳልመጣ። ናልኝ እንዴ? ናፍቀኛል። ማን አለ? ማንም የለም። በቀደም በሰጠው ቁልፍ የውጭን በር ክፈትና በቀጥታ ወደ መታጠቢያ ቤት ነው በረርኩ። ናና አብረርብ ታቂዎች አባትሽ መስሪያ ቤት ነው የሚሰራው Thank you.
ዶክተር ወንደሰን ሜዲካል ዶክተር ከመሆኑ በፊት ኬሚስት እንደነበረ መረጃ አግኝቻለሁ። በፍጥነት በቁጥጥር ስር ላይ ይዋል። ገንዘቡ ይታል። አጥጣ ሁሉ ቤት ነው። ጸባይን ያውቅሽ በተጨባጭ ማየት ፈልጋለሁ። ወንድዬ ቀስ ዛሬ በጣም ተጣደፍክብኝ። እኔ እንጃ ምን ነው በዚህ ጭን እዚህ ቤት መቆየት የለም። እንደውም ሌላ ጊዜ ነው ሰጠ። ዛሬ ገንዘቡን ሳልይዝ ከዚህ ቤት አልሄድም። ዛሬ እውነተኛ ወንድ ሰመጣ በጭራሽ አላውቅም ነበር። ነው ነው ተጨማሪ ትዕዛዝ ሂሩት ሮዛና ሲሳይ በቁጥጥር ስር ይዋሉ። ሌላ ሳትጨምር ይልኝ። እስከዛሬ ተጫወትሽ በቃ። ነቃ ነቃለ ብቻ አንብርሽ። ወንደሰ እኔ ብሩ አለበለዚያ ደፋሻል። ክፈሽ ልታስገድኝ ነው አይደል? ማን አንተ? ሰውን ሳይሞት በቁም የምትቀብር? እባክህ በፈጠረ ስለ ወንድ ልጅ አምላክ የማንን ገንዘብ ለማን ተሰጫለሽ? እናንተም እንዲህ ነው እኔን በቁም የቀበራችሁ? ይሄው ድርሻሽ አብሮሽ ይቀበር። ለዚህ ነበር አይደል የገደላችሁ? እባክህ
Fuck.